ጣያናስጥልን ተመልካቾቻችን የዛሬው እንግዳችን ተማሪ ዮናስ አለሙ ነው። ተማሪ ዮናስ አለሙ በለባዊ አካዳሚ ዘንድሮ 12ኛ ክፍል ተማሪ ነው። ዛሬ እሱን እንግዳ ያደረግንበት ምክንያት የ17ኛው ክፍለ ዘመን ኢትዮጵያዊ ፍልስፋ ዘረያዕቆብንና የብራዚል ዜጋ የሆነውን ፓውሎ ፌሬራን ያኛው ክፍለ ዘመን ፍልስፋን በተመለከተ የሱን ምልከታዎች በእነሱ ፍልስፍና ላይ ተመስርቶ የራሱን ምልከታዎች እንዲያካፍለን ነው ዜጋበዝ ነው። ከሱ ጋር ያደረግነውን ቆይታ በአክብሮት እንድትከታተሉ እንጋብዛለን። ተማሪ ዮናስ አለሙ እንኳን ደህና መጣ። እንኳን ደህና ቆያችሁ። እስቲ ቃለ መጠይቁን ስለ ራስህ ትንሽ በማውራት በተወሰነ ደረጃ ግለጽልን፣ በሱን ጀምረውና ወደ ዋናው ጉዳያችን እንሄዳለን። ስሜ ዮናስ አለሙ ይባላል። ለባዊ 12ኛ ክፍል ተማሪ ነኝ እና አሁን ኮሎምቢያ ዩኒቨርሲቲ በሙሉ የትምህርት ሽፋን ወጪ የተሸፈነው ሙሉ ነጻ ትምህርት እቆያለሁ ለአራት ዓመት። ከዛም በኋላ ኮምፒውተር ኢንጂነሪንግ አጥንቼ እንግዲህ ለመቀጠል ማሰብ። መቼ ነው እሱን የምትሄደው? ዘንድሮ ነው የሚቀጥለው ዓመት? ዘንድሮ ነው የታሰበው። እንግዲህ ከኤምባሲ ጋር ከቪዛ ጋር ምናምን ትንሽ ጉዳዮች አሉ፣ ግን ባይሆንም ኦንላይን ክላስ አለ፣ በእነሱ ውስጥ ለመሳተፍ ነው። ፈተና ውስጥ የ12ኛ ክፍል ፈተና እንግዲህ እንዴት እንደሚሆን ተፈታኝ ነኝ እስካሁን ድረስ ባለው ሁኔታ፣ ግን እንዴት እንደሚሆን ደግሞ እናያለን። ከወቅቱ ያለው ነገር ከወቅቱ ጋር አብረን እየሄደ ስለሆነ ማለት ነው። በጣም ጥሩ። እስቲ እንግዲህ ለዛሬ ጉዳይ አደረገን እንግዲህ ያንተ ምልከታ ነው። እንግዲህ ዘረያዕቆብ በ17ኛው ክፍለ ዘመን ነው፣ ፓውሎ ፌሬር ደግሞ የ20ኛው ክፍለ ዘመን ፍልስፍና ነው። ያ የብራዚል ዜጋ ነው ፓውሎ፣ ዘረያዕቆብ ደግሞ ኢትዮጵያዊ ነው። በእርግጥ ከዘረያዕቆብ እንጀምርና ወደ ጉዳዮቹ እንሂድ። ዘረያዕቆብ ምን አነሳ? አንተን ምን ማረከ? ሀዛ ዘረያዕቆብ የሚለው መጽሐፍ ላይ ስትራክቸሩን በቅርጹን የጽሁፍ ቅርጹን በትንሹ ብናወራው መጀመሪያ ላይ በትንሹ በልጅነቱ ስላጋጠሙት ጉዳዮች ስለነበሩት ሁኔታዎች በትንሹ ይዳስሳል ሲጀምር። ከዛም በኋላ አስተማሪ ሆኖ በገጠሙት ችግሮች ምክንያት ተሰዶ ጠላቶች አፍርቶ ማለት ነው በሚያስተምርበት ጊዜ 2 ዓመት በዋሻ ውስጥ በኖረበት ጊዜ የቆየበትን ሁኔታ ሀሳቦቹን ምን እንዳሰበ ፍልስፍናዎቹን ዋናው ሀሳብ አድርጎ ይዘዋል። ከዛ በ3ኛው ክፍል ላይ ደግሞ ከዋሻው ሲወጣ የነበረውን ህይወት ያረጋቸውን ሁኔታዎች እና ስለ ሚስቱ ስለ ህይወቱ እና ስለ መጨረሻ ህይወቱ ስለ ልጆቹ አውርቶ መጨረሻ ላይ ስሞት እቺን መጽሐፍ አሳትሙልኝ ብሎ ይጨርሳል። ስሞት ነው ግን እቺን መጽሐፍ የምታተመው ብሎ ነው የጨረሰው። እሺ፣ ይሄ አጠቃላይ የሱ ነው። እንግዲህ ወደ ፓውሎ እንሂድ። በእርግጥ ዘረያዕቆብ ከ1592 እስከ 1685 ነው የኖረው፣ ይቀድማሉ። ፓውሎ ደግሞ ከ1921 አውሮፓ አቆጣጠር ነው። ይሄ ከ1921 እስከ 1997 ነው። በእርግጥ ፓውሎ ፌሬርን እዚህ ስንጠቅስ ብዙ መጽሐፎች አሉት በዘርፉ በተለይ በትምህርት ያሉ ሰዎች ሊያውቁት ይችላሉ። ግን ዛሬ ጉዳይ የምናደርገው ፔዳጎጂ ኦፍ ደ ኦፕረስድን ነው። እሱስ ምን አነሳ? አንተን ምን ሳበ? ስለ ፓውሎ ስናወራ መጀመሪያ ላይ ፓውሎ ፍልስፍናዎቹን የቀድሞ ህይወቱ ላይ በትንሹ ታየዋለ። በልጅነቱ በ1921 ነው የተወለደው። በ1929 ግሬት ዲፕሬሽን የሚባል ከባድ የሆነ ኢኮኖሚ ችግር መጥቶ ነበር። በዛት ላይ እሱ የተወለደው ከመካከለኛ ደረጃ ቤተሰብ ነበር እና አሁን ከእሱ ቤተሰብ ላይ ኃይለኛ የሆነ የኢኮኖሚ የሆነ ጉዳት ያጋጥማቸዋል ማለት ነው እና ይወርዳል። በዚህ ጊዜ ውስጥ ኃይለኛ የሆነ ረሃብን አይቷል። በጣም ተቸግሯል እና እንዲሁም የመጽሐፉ መግቢያ ላይ ሪቻርድ ፎር የሚባል ሰው እንደ ጻፈው ከሆነ በ11 ዓመቱ ነበር ቃል የገባው ማንም ህፃን ልጅን ያሁን ያየሁትን ነገር ማየት የለበትም ብሎ ማለት ነው። በዛ ውስጥ እያለ ነው በዛ ሂደት ውስጥ እያለ ነው አንድ ነገር የተመለከተው፣ ትምህርት ይህንን የረሃብ የኢኮኖሚ ችግር እና የመሳሰሉት ሁኔታዎች ለማስቀጠል እንደ መሳሪያ ተደርጎ የተያዘ ነገር እንደሆነ ተረዳ። ከዛም በኋላ በ1968 ነው ፔዳጎጂ ኦፍ ዘ ኦፕረስድ የሚለው ጽሑፍ የወጣው። ስሙን ስታየው ራሱ ፔዳጎጂ ማለት የትምህርት ስርዓት ነው፣ ኦፕረስድ ማለት ደግሞ የተጨቆኑት ማለት ነው። የተጨቆኑት የትምህርት ስርዓት ለተጨቆኑት የሚሆን የትምህርት ስርዓት ይሄ ነው ብሎ ያመጣው የወደፊት ያስቀመጠው ሀሳቡ ነው፣ የእሱ ሀሳብ ነው። መጀመሪያ ላይ ጨቋኝና ተጨቋኝ ማን ናቸው በሚለው ሀሳብ ነው የጀመረው። ጨቋኝና ተጨቋኝ ላይ ባህሪ ሰጥቷቸዋል። ለጨቋኝ መጀመሪያ ላይ ለተጨቋኝ መጀመሪያ ላይ ሶስት ባህሪያቶች ይሰጠዋል። አንደኛ ምንም ማድረግ አልችልም የሚል አስተሳሰብ አለው፣ ምንም ማድረግ አልችልም የሚል እምነት። ሁለተኛ የሰውን መልክ ለመምሰል ብዙ ጊዜ ደግሞ የጨቋኙን መልክ ለመምሰል ይሞክራል። ሶስተኛ ራስን መጣል፣ እኔ አላቅም፣ እኔ እንደዚህ አይደለሁም
በቂ አይደለም የሚሉ ውስጥ ያሉ እምነቶችን ይዞ በእነኚህ እምነቶች ውስጥ ተደፍቆ ነው ያለው። ከነኚህ እምነቶች አልፎ ማየት አይችልም ነው የተጨቋኝን ባህሪ ያለው። የተጨቋኝን ማንነቱን ያጣል። ጨቋኝ ደግሞ ሲሆን አንድ እሱ በእንግሊዘኛ ቃል prescription ያለው አንተ ለምሳሌ ዶክተር ጋር ሄደህ ሆስፒታል ይሄን መድኃኒት ሲያዝልህ ቆይ እዚህ መድኃኒት ውስጥ ግን ያለው ኬሚካል ምንድነው ትለው። ይሄን ነገር ውጪ ግን እርግጠኛ አይደለም ዶክተር ደህና ነው መሆኑ አትልም። ተዝላል ፋርማሲ ላይ ተገዛል። የጨቋኝን ባህሪ ደግሞ ያዝልሃል ነው ለተጨቋኙ። ይሄ በዋነኝነት ተጨቋኙን ያደርገው ይችላል። እነኚህ ሁለት ሰዎች ግንኙነታቸው ማናማ ዘረያዕቆብና ፓውሎ ጨቋኝና ተጨቋኝ የፖል ፍሪሊን ያሉት በኢሰባዊነት ነው ዋና ግንኙነታቸው ተስስራቸው። ሁለቱም ኢሰባዊ ሆነዋል ጨቋኙ ተጨቋኙ። ፓውሎ ይሄን ነገር መጀመሪያ ላይ በምን በቦታውና በጊዜው ስታየው ቀኝ ግዛት ላይ ባለው ሁኔታ ነበር እየተናገረ የነበረው። አሁን ባለንበት ሁኔታም ግን በተለያዩ ቦታዎች ላይ የምትመለከተው ነገር ነው። ጨቋኝነት ተጨቋኝ ነገር በሃሪዮቶቹ ሁኔታ ራስ መወሰን የምትችለው ነገር ነው። ሶ ኢሰባዊነት ያገናኛቸዋል። ይህን ኢሰባዊነት ደግሞ መፍታት የሚችለው የተጨቆነው ብቻ ነው። ከዛም በኋላ በሶስተኛው ሁኔታው ላይ ምን ይላል? ትምህርት የባንክ ሞዴል ብሎ በማለት ለተጨቋኞች ጨቋኞቹ ያስቀመጡት ዘዴ እንደሆነ በዋነኝነት ያነሳዋል። ሶ የባንክ ሞዴል ላይ ተማሪ አለ፣ ተማሪዎቹ እንደ ዕቃ የሚሞሉ የሚቀመጡ የሚሰሙ ናቸው። አስተማሪ ደግሞ አለ። አስተማሪ ደግሞ ገብቶ እቃዎቹን ዋና ስራው መሙላት ነው፣ ባንክ ሄደ ብር እንደምታስገባው ማለት ነው። እንደውም እሱ ሲያወራ የባንኪንግ ሞዴል ላይ ያለውን አስተማሪ የባንክ ሰራተኛ እያለ ነው የሚያወራው፣ የባንክ ሰራተኛው አስተማሪ እያለ ነው የሚያወራው። እሱ ትምህርት ላይ ትልቅ እየሆነ ችግር አለ ይላል። ከዛ በአራተኛው ሶስተኛውም ላይ በመጠኑና አራተኛ ደግሞ በዋነኝነት እውነተኛ ትምህርት ምንድን ነው መሆን ያለበት የሚለውን መፍትሄ ይሰጣል። እውነተኛ ትምህርት ማለት ተማሪና አስተማሪ አይደለም። ተማሪና አስተማሪ ብቻ አይደለም። ተማሪና አስተማሪ ቦታ ደግሞ ይቀያየሩና አስተማሪው ተማሪ ይሆናል፣ ተማሪ ደግሞ አስተማሪ ይሆናል። ሁለቱ በመሃላቸው አንድ ግንኙነት አላቸው። የሚያገናኛቸው ነገር ደግሞ የሚያወሩት ነገር ነው፣ የሚማሩበት ነገር ነው። ምድር ነች፣ በሱ አገላለጽ ምድር ነች። ምድርን ለማጥናት ምድርን ለማየት ነው የምትሞክረው። የሁለቱ ግንኙነት በመሃል ላይ በምድር ይካሄዳል ማለት ነው። በምድር ላይ ደግሞ ስታካሄድ የሁለቱን ግንኙነት የሚያካሂደው የሚያጠናክረው መጓዣው ሰው እንግሊዝኛ ቃል ዳያሎግ ያለው ንግግር ነው። ንግግር ይነጋገራሉ። ስትነጋገር ግን አንድ ሰው ብቻ አይደለም የሚያወራ፣ ከሁለቱም ሳይድ ያለ ነው። አስተማሪው ስራው ተማሪዎችን መሙላት ሳይሆን የአስተማሪው ስራ አንድን ሀሳብ ለተማሪዎቹ ያቀርባል፣ ወይም አንድን ጉዳይ ለተማሪዎቹ ያቀርባል። ተማሪዎቹ ለዛ ሀሳብ ያላቸውን አስተያየት ሲሰጡት እሱ ይሰማል፣ ከዛ ደግሞ ይቀበላል። እራሱ ያለውን አስተሳሰብ ቻሌንጅ ያደርጋል፣ ይጠይቃል። ከዛ አስተማሪው ደግሞ የራሱን ሀሳብ ደግሞ ይሰጣቸዋል። ከዛ የሁለቱ ደግሞ ግንኙነት እያያዘ ማለት ነው። ስለዚህ ምድር ለመረዳት በዚህ በሚደረገው ንግግር ላይ ሁለት ነገሮችን በዋነኝነት ያነሳል። አክሽን እና ሪአክሽን ይለዋል። ሪፍሌክሽን በእንግሊዝኛ ድርጊት፣ ከዛ ደግሞ ነጸብራቅ። የሆነ ነገር ይደረጋል፣ ድርጊት ምንድን ነው ያደረጉት። ሰውን ከእንስሳ የሚለየው ሰው የሰራውን ስራ ከራሱ ወጥቶ ማየት ስለሚችል ነው። እንስሳ ለምሳሌ አንድ አንበሳ ሄዶ የሆነችን ሲያድን አያስበው ምል ስላደንኳት ግን ጎድቻት ይሆን ቤተሰብ ግን ያስተዳድር ይሆን እንዲ ይሄ እንትን ብሎ አያስብም። ሰው ግን ከዛ ወጥቶ ማሰብ ይችላል። ከድርጊቱ ይህን ነገር ያልኩት ልክ ነው ልክ አይደለም፣ ተሳስቻለሁ ተሳሳትኩም፣ መቀጠል አለብኝ ስለብኝ የሚለውን ማሰብ ይችላል። እነኚህ ሁለት ነገሮች ግን የተለያዩ ሁለት ሀሳቦች አይደሉም። ድርጊትና ነጸብራቅ አንድ ላይ ናቸው። እያደረግክም ታንጸባርቃለህ። ይሄ ደግሞ ይህንን ሀሳብ በዋነኝነት የሚጭን የሚያስተላልፍ የትምህርት ስራ ያስፈልገናል የሚለው ጥሩ እንግዲህ ይሄ ምልከታ ነው። አሁን ምን አገናኛቸው? ሁለቱም ዘረያዕቆብም ፓውሎም የተነሱበት ከህይወት ከኖሩት ህይወት አንድን ሀሳቡን መያዝ መነሳት አንድ የሚያገናኛቸው ነገር ነው። ግን ከዚህ ዘሎ ምን አገናኛቸው? በአንተ ምልከታ ምን የጋራ ጉዳይ አነሱ? አቶ ዘረያዕቆብ ላይ ዘረያዕቆብ አንድ ያነሳውን ሀሳብ ላንብብልህ። መጽሐፍትን ሳስተምርና ስተረጉም እንዲህ እንዲህ ይላሉ፣ ግብፃውያኖች ደግሞ እንዲህ እንዲህ ይላሉ እላለሁ እንጂ ይህ መልካም ነው ይህ ደግሞ ክፉ ነው አይደለም። ፍሎ ፍሪሪ የሚያነሳው ሀሳብ አለ። ተማሪና አስተማሪ
በመሃል ላይ በመድር ነው የሚገናኙት ያለው በሐሳብ ነው የሚገናኙት እንጂ የተማሪው ተቀምጦ የሚሞል አይደለም ያለው እዚህ ጋርም ዘረያዕቆብ መጽሐፍት ይሄኛው ልክ ነው ይሄኛው ክፉ ነው ይሄ ልክ ነው ይሄ ልክ አይደለም ይሄን አድርጉ ይሄን አታድርጉ ይላል አይደለም ስትመለከተው ማለት ነው እየሰጠ መሃል ላይ ያስቀምጣል ሐሳቡን ይሄ አለ ግብጻኖቹ እንደዚህ ይላሉ ፈረንጆቹ ደግሞ እንደዚህ ይላሉ ብለ ያስቀምጣል ከተማሪዎቹ ጋር ንግግር ያደርጋል ከዛ ግን የራሳቸውን ውሳኔ ራሳቸውን ንቃት ያለና ተከተለው እንደሄዱ ይደግፋል ያግዛል ማለት ነው ይሄንን ከዚህ ውስጥ ማውጣት እንችላለን ሁለተኛ ሁለቱም በአንድነት የሰው ልጅ በተፈጥሮ የሚያገኘውን አንድ ማንነት አንድ ባህሪ ያቃሉ ቦታም ደግሞ ይሰጣሉ ፖሎ ፍሬሪ ፒራጎጂ ኦፍ ፕሪስትሊ በአንድነት የሚያወራው አንድ ሐሳብ አለ ኮንሺየስነስ በእንግሊዘኛ ቃል ንቃተ ህሊና የሰው ልጅ ንቃተ ህሊና አለው አንተን ሰው የሚያደርግ ራስህን ነጥለህ ማየት መቻል ነው ስለዚህ ዘረያዕቆብ ጋር ስትመጣ ዋሻ ውስጥ ቁጭ ብሎ የሚያወራቸውን ፍልስፍናዎች የሚያወራቸውን ሐሳቦች እየተናገረ ያሰበ ያለና እየጻፈ ያለ ሁሉ ጊዜም ቢሆን ሐሳቦቹን የሚያረጋግጠው ልክ እንደሆነ የሚያወራው ወይንም በእንግሊዘኛ ቃል ቫሊዴት ማለት ነው የሚያደርገው የሚያውቀው አንዲት ነገርን ተጠቅሞ ነው ልቦና ይሄ ሐሳብ ልክ ነው ለምሳሌ እሱ በጣም ኃይለኛ የማህበረሰቡን የኑሮ ሁኔታ በጣም የሚቀይሩ የሚታገሉ የሚሞግቱ ሐሳቦችን ይዞ መጥቷል ስለ እግዚአብሔር ለምሳሌ ከዛ ዋንኛ ሚነግረ ልቦና ይሄን ይላል ልቦና ይሄን ይላል ልቦና ይሄን ይላል ስለዚህ ለልቦና በሚሰጡት ቦታ ምክንያት ኃይለኛ የሆነ ግንኙነት አግኝቻለሁ በሁለቱ መካከል ያለው ትስስር ይሄ ነው እንግዲህ ይሄን ካነሳን ሁለቱም ከትምርት ጋር ምን አገናኛቸው አንተ ምን አገናኛቸው ብለ አሰብክ ምን ተመለከትክ አሁን ለነበት ትምርት ስርዓት በእኛ አስተያየት በግል አስተያየት ማለት ነው ደክሟል እንዴት የሁለቱን ሐሳቦች እነኚህ ሁለቱ ሰዎች ካነሱት ሐሳቦች ላይ ተነጥሎ ወጡ ልክ ባሉነና ፔዳጎጂ ኦፍ ዲ ኦፕረስድ ላይ የጨቋኙ ስርዓት ብሎ በሚያስበው መንገድ የተቀረጸ ያለ የትምህርት ስርዓት ነው ለኔ የሚታየኝ ከዛ ሲያል ባንኪንግ የሚለውን ሐሳብ ፖሎ ፍሬሪ እየተገበረ ነው እንደሆነ ይታያል ማሳያ ክፍል ውስጥ መጀመሪያ ደረጃ ያለውን የአስተማሪና የተማሪ ግንኙነት መመልከት ይችላል እራስ አሁን የምትማረውን ትምህርት ነው እንደው ማሳያ እንተማጣ አዎ አስተማሪና ተማሪ ያላቸው ግንኙነት ማለት ነው ለምሳሌ ፖሎ ፍሪዲ አንድ የሚለውን ነገር ልንገር የእውነተኛውን እሱ እንዲያውም ስም ሰጥቶታል ፕሮብሌም ፖዚንግ ኤጁኬሽን ብሎታል ችግርን ሰጥተህ ለእሱ መፍትሄ በምትፈልግበት ስራ ጊዜ ላይ ነው ያ የትምህርት ሂደት የሚሄደው ማለት ነው እና በዚህ ላይ በዚህ ጉዳይ ላይ ሃይራርኪ የለም ይለው አንድ ከስር አንድ ከላይ የሚባል ስርዓት የለም ይለው ስለዚህ አስተማሪው ለምሳሌ ተማሪውን ሲቀጣ የመጀመሪያው ነገር ቅጣት የሚባለው ሐሳብ አይኖርም ቅጣት አይደለም የምትይዘው ማስተማር ነው ስለዚህ የሱን ንቃተ ህሊና ውስጥ ገብተህ ጥያቄ እየጠየቅ ነው እንጂ የምትሄደው አንተ ከትምህርት ቤት ተባረሃል ወይንም አንተ ከትምህርት ቤት ወጣሃል ማለት አትችልም የትምህርት ስርዓታችን በዛ ጉዞ ላይ እንደውም እየሄደ እንደሆነ ለማየት በጣም ቀላል ዘዴ የሚሆነው ያሉትን ቁጥሮች ያሉትን ሁኔታዎች ማየት ነው ለምሳሌ ብዙ ትልልቅ የለውጥን ያመጡ ሰዎች ለምንድነው እሱ ከትምህርት ቤት የሚወጡት ብያስባሉ ጥለው የሚወጡት ምንድነው እሱ እዚህ ጋር ያለው ችግር ከዛ ደግሞ ወጥተው ደግሞ ለዓለም ብዙ ያበረከቱ ብዙ ነገር ደግሞ ይሰጣሉ ከዛ ለምሳሌ ኢሎን መስክ የስፔስ ኤክስ ፋውንደር ነው የቴስላ ሞተርስ አሁን እንትን ነው ሲኢኦ ነው እና ትልልቅ ስራዎችን እየሰራ ያለ ሰው ነው አይደል የቻይና የቢዝነስ ቲቪ የሚባል አለ እሱ ላይ ቀርቦ የተናገረው ለእኔ ትምህርት አለ ቅጣት ነበር ብሏል ቶርቸር ነበር ለእኔ ብሏል ኮት አደርጋለሁ እሱን ተያያዥ ነው ከዚህ ጋር ሰው ከዚህ ጋር ተያያዥ ነው ምንድን ነው ታዲያ ችግር አለበት ማለት ነው ብለህ እንድታስብ ያደርጋል ከዛም ደግሞ ብታልፍ ልጆቹን አሁን እሱ ለራሱ ነው ሰጥቶ የሚያስተምረው ከትምህርት የሚወጡትን ተማሪዎች ተመልከት አሁን አንድ ሰው ሃይ ስኩል ውስጥ ወይንም ኤሌመንተሪ ውስጥ ልጅ ካለው በመልከት የሚችለው ነገር አንድ ብል ስንቶቻችንን ትምህርት ቤት ስንሄድ በደስታ ደስ ብሎት የሚሄደው ቁጥር ትምህርት የለም ሲባል ነው ብዙ ደስ የሚለው
ምንድነው ትምርት ቤት ውስጥ የሆነ ነገር እየጎደለ ያለ ነገር አለ ማለት ነው። ደስታችንን ይነጠቀ እንዴም በደስታ ላይ ኢትዮጵያ ውስጥ አላገኘውም ግን በአሜሪካ ውስጥ ስታቲስቲክስ አለ። ላይፍ ሳይንስ ውስጥ ያዩት ነው 20% ተማሪዎች ከትምርት ቤት ጥሩ ለመውጣት ድሮፕ አውት ነው ማለት ነው ይፈልጉት አስቦ ነበር አስቦታል። ይሄ ከባድ ነው ገብቷል 20% ማለት በአሜሪካን በሚታከል ሀገር ውስጥ በጣም ብዙ ተማሪ ነው። ከዛ ደግሞ አሁን እንግዲህ የተሻለ ትምርት የሚባለው የተሻለ በትምርት ተክስ ውስጥ ይቀመጥ ማለት እንግዲህ ለሄድበት ያኛለው ማለት ነው የተዘጋጀለው። ከዛ በአለም ላይ ደግሞ እንደውም እዚህ ጋር ማንን እንትን ውስጥ አስቀባለው ማንን ሳይት አረጋለው ሰርኬን ሮቢንሰን የሚባል ሰው አለ እና ቴድ ቶክ ላይ ያቀረበው አንድ how to escape education stress valley የሚል ንግግር ነበር። እሱ ላይ ምን አለ መሰለ እነ ፊንላንድ እና የመሰሰሉት ሀገራቶች በጣም በኃይለኛው በቁጥር በማት እና በሳይንሶች ፈተና ማለት ነው ከላይ ከላይ ይወጣሉ በጣም ትልቅ ይወጣት የሚያመጡት እነሱ ናቸው። እና ብዙ ሰዎች ይሄንን ቁጥር ለእንትን ይሰጡታል አለ ለህዝብ ብዛት የካዱም እነ ፊንላንድ እኮ ህዝባቸው ትንሽ ነው ስለዚህ ቀለል አድርገው ማካሄድ ማስኬድ ይችላሉ ይላሉ። ግን ጉዳዩ እንደሱ አይደለም አይደለም ካዱም የቁጥር ህዝብን ለምሳሌ ፊንላንድ ውስጥ ያለው አዲስ አበባ ውስጥ ካለው ተማሪ ጋር ማያያዝ ይችላል እሱ አሜሪካ ውስጥ በአሜሪካ ኮንቴክስት ነው ያለው ግን እንደሱ አድርገው ማያያዝ ይችላል ብሎ ይልቅ የፊንላንድን የትምህርት ስርዓት መፈተሹ ነው የተሻለ ነገር የሚያመጣው ያም የዛም ውጤት ነው የፊንላንድ ሰዎችን እዛም ያደርሰው ትጠቀሳለች ፊንላንድ በትምህርት ስርዓቷ የተሻለ የትምህርት ስርዓት ካላቸው ሀገሮች ነው የተረጋገመ የሚነሳሳብ ነው። ከዛ ደግሞ ስታልፍ አንተ ለምሳሌ ብዙ ጊዜ የምታነሳው ነገር አለ የኢትዮጵያ ትምህርት አዲሱ የትምህርት ማለት ሞደርን ኤጁኬሽን ብለን የምንጠራው 100 አመት ሞልቷል። በአንድ 100 አመት ውስጥ ግን እስካሁን ድረስ የምግብ ችግራችን አልፈታም። ከባድ ችግር አለ ማለት ነው ማለት ነው። ቆም ብሎ አሁን በነግራችን ላይ ተመልካቾቻችን ይሄ የውቀት ክለባይ በሚለው ላይ ይሄ ቃለ መጠይቅ የሚተላለፈው በለባዊ አካዳሚ ውስጥ የኢትዮጵያ ሀገረ ሰብ ሳይንስ ትምህርት ክፍል ውስጥ ነው የሚካሄደው። በዛ ውስጥ አንድ ጉዳይ የምናረገው በትምህርት ክፍል ውስጥ ነገረ ትምህርት የሚል ሐሳብ ጀምረናል። ትምርትን ጉዳይ አድርገን ለናወራበት ለነዋይበት ስለሚገባ ማለት ነውና በዚህ ዘርፍ የመጀመሪያው እንግዳ ሆኖ ይጋበዝነው ተማሪ ዮናስ አለሙን ለዚህ ነው። ትምርት አንድ እንደ አይነት ውይይት ይፈልጋል በደንብ የተለያዩ ዓለም አቀፍ እይታዎችን ልምዶችን ይፈልጋልና ይሄ በርግጥ የዮናስ የራሱ ምልከታ ነው። ግን እንደ አይነት በመልከታዎች ውስጥ ልናነሳቸው የሚገቡ ነገሮች አሉና አንዱ ይሄንንም ነው በቃ ተጠንቅቋል የምንለው ነገር አይደለም። ስለዚህ ያ የሌሎች ሀገር ልምዶችንም የራሳችንንም ጨምረን የምናይበት መድረክ እንዲሆን ነውና ጥሩ ነው። አሁን መጠየቅ ያለብን እሱ ነው። አንዱ ምንድነው የሰጠን በምን ያህል በተለይ ከእድሜው ከወጣበት ወጪ አንጻር የኢትዮጵያን ዘመናዊ ትምህርት ማለት ነውና ምንድን የሰጠ ይመጣጠናል ምንም ለውጥ አላመጣም ሳይሆን ግን ይመጣጠናል ወይ የሚል ጥያቄ ልናነሳ እንችላለን እንደመንደሻ ማለት ነው። በጣም ልክ ነው። ትምህርት ቤት ውስጥ ያለውን አየር በመመልከት ብቻ ብዙ ነገር መናገር እንችላለን ብዬ አስባለሁ። የመጀመሪያው ነገር መሰለ ስርዓት የሚለውን ሐሳብ ይመስለኛል ብዙዎቻችን በሌላ በማየት በሚገባን መንገድ ያየው ነው ብዬ አላስብም። ስርዓት ኃላፊነት ለአንድ ሰው እንዴት ኃላፊነት የምታስተምረው? ለምሳሌ ብዙ ትምህርት ቤቶች ውስጥ ስትገባ አንደኛ ደረጃ አንተ ላይ ቁጥጥር አለ ስለ የሚያስር አይነት ቁጥጥር አለ። ብዙ ተማሪዎች ደስተኛ አይደሉም። ግን ደግሞ ስለ ተማሪዎቹ ደስታ ራሱ እየተጠየቁ ምንድነው አሁን የሚቀረን ተማሪው አይደለም እየተሳተፈ ያለው በሚወጡት ህጎችና በሚወጡት ሐሳቦች መካከል ማለት ነው። ስለዚህ የሆነ ህግ አዲስ ነገር ይወጣል ከዚህ በኋላ እንደዚህ እንዳታረግ ስትባል አንድ ያንተ ስራም ይሆነ መከተል ብቻ ነው። እሱ ጥያቄ መጠየቅ ያንን ጥያቄ መጠየቅ አይመጣልህም። ለምን የተጨቋኙ ባህሪ አንደኛው ጥያቄ ጠይቀብህ እኔ ምንም መለወጥ አልችልም የሚለው ነው። ብዙ ጊዜ ጥያቄዎች ሲነሱ አታይም በትምህርት ቤቶች ውስጥ ማለት ነው። ከዛም በኋላ ደግሞ ሐላፊም ደግሞ አንተ ሐላፊ ያላፊነት ስሜት ነው የማይሰማህ ምክንያቱም ሐሳብ ነው ይጣለብህ ያለው አንተ አላመንክበትም ይሄን ወይ የሆነ ነገር አደረከውም አልተዋጠልም አላዋርከውም ከራስህ ጋር ስለዚህ ያላፊነት ስሜት አይኖርህም። ፖሎ ፍሬሪን እዚህ ጋር አንድ በጣም ያስደስተኝ ሐሳብ መሰለህ የሰው ልጅ ላይ ዋና የሰውነት ባህሪውን ስትወስድበት የሰው ልጅ በጣም ይንገላታል ይጨነቅ። የሰው ልጅ አንደኛው ባህሪ ዋነኛው ለልኩ ንቃተ ህሊና ነው። ንቃተ ህሊናውን
ስትይዝበት አንተ እንደዚህ አድርግ በዚህ ግባ በዚህ ውጣ አሁን እንደዚህ ነው አሁን ክፍስ መግባት የለብም አሁን ደግሞ ክፍስ መግባት አለብህ ዩኒት ሊደር ተሚባሉ አካሎች አሉ ለምሳሌ ትምህርት ቤት ውስጥ በቃ ይዞሩ መሰሳት ላይ እንደዚህ መሆን የለብም ከሰው ጋር አብራት ትብላ አሁን ከሰው ጋር መብላት ጥሩ አይደለም የሚሉ ሐሳቦች ማለት ነው አንተ ጠይቃቸው ሶ አስተማሪ ዞር ሲል ይበላል ግን አስተማሪ ሲመጣ ግን አትበላም ተቆጣጣሪ የሚባለው አካል ዞር ካለ በቃ በቃ አገኛ ነው እና በዛ አይነት ሂደት ውስጥ ይሄድክ ስትሄድ ስትሄድ የሆነ ሰዓት ላይ ምንድነው ራስ ላይ የምታገኘው ትቸገራለህ ትጨነቃለህ አዎ ያንን ደግሞ ሰዎች ሪአክት የሚያደርጉት የሚመልሱት በተለያየ መንገድ ብዙ ጊዜ እንደውም የሚታየኝ የሚመስለኝ ብዙ ተማሪዎች ወይ መጠጥ ይጀምራሉ ወይም ደግሞ የማጨስ ይሄ መጥፎ ሱስ ውስጥ ይገባሉ ማለት ነው መግባታቸው ግን እኔ በዋነኝነት ግን የምሰጠው ምንድነው የነሱ ላይ ነው ዋናው ችግር ያለው ሰው ጓደኛ እንደዚህ ያደረገ ምን ይባላል ግን እንዴት ነው 10 ከቀን ውስጥ በሳምንት 5 ሰዓት በአመት 10 ወር ውስጥ በሳምንት 5 ቀን በቀን ወደ 10 ሰዓት አካባቢ ወይ ወደ 8 ሰዓት እንበለው ወደ 8 ሰዓት ትምህርት ቤት ውስጥ እንተሳለፍ ሰው ጓደኛም ኮት ትምህርት ቤት ውስጥ ነው የሚያሳልፈው እዛ ውስጥ ሆናችሁ ሱስ ውስጥ ስትገቡ እንዴት ነው አንተ ብቻ ተጠቁመ እና ጓደኛ ብቻ ተጠቁሙ የእናንተ ናችሁ ባለዮች እናንተ ናችሁ የተሸገራችሁ ትላላችሁ ጥቂት እሱ እነኚህ ችግሮች ሲነሱ ስታያቸው ትምህርት ላይ እነዚህም ብዙ ነገር መሰራት እንዳለበት ታያለህ በጣም ብዙ ችግር እንዳለው ታያለህ ለዛም ነው አሁን ይሄ ውይይት እንመጣለን በኋላ ወደ መፍቴው ይሄ ሲባል ደሞ እንደው ምንም ቁጥጥር ስርዓት ምናምን አያስፈልግም የሚል አንድምታ አይደለም አንዱ ተጽኖዎቹ ወደ ሱስ የሚሄዱ ጉዳይ ከዚህ ጋር ተያዘ ነው እስቲ አሁን ትምርቱ እንዲህ አይነት ተጽኖ አምጥቷል ነው ሲጨመቅ አይደል በነገራችን ላይ ፓውሎ ላይ አሁን ስንፈትሽ ብዙ የህንዶች ናቸው በብዛት እሱ ላይ አሁን በደንብ አተኩረው የሚሰሩት ራሱን የቻለ ዩቲዩብ ከፍተውለት በተለይ ፔዳጎጂ ኦፍ ዘ ኦፕረስድን በደንብ በምዕራፍ በምዕራፍ እያደረጉ ትንታኔ እየሰጡት የሚሰሩት እንትን ዶክመንተሪ ሁሉ አለ እና የገባቸው ነገር አለ ዛሬ ላይ ሆኖ ማለት ነው ፓውሎ ይሄ አንድ ጉዳይ ነው እንግዲህ እኛም በለባይ ውስጥ የተለየ ይሄ መጽሐፉና ፓውሎ ፌረር የታወቁ ናቸው በርግጥ አንዱ መንሻም የለባይ አካዳሚ ሃርዋን ወላፊ ፕሮፌሰር ፓኖስ አዛንድረስ ብዙ ጊዜ የሚጠቅሱት ሰው ነው ፍልስፍና ነው ስለዚህ በዛ በለባይ ውስጥ የተለመደ የታወቀ ነው ምናልባት ለሌሎች መጽሐፉን በፒዲኤፍ ያገኙታል ቀላል ነው እሱ ላይ ማንበብ ይችላል ማግኘት ይችላል ሌሎችም ስራዎች አሉት አሁን እንዲ ነው ይሄ ተጽኖ ተቆምክ ተጽኖ ይሄ ብቻ ነው አሁን ባለን የትምህርት ስርዓት ባንተ መረዳት ተጽኖ ምን ድረስ ነው ያለን የትምህርት ስርዓት አሁን ማህበረሰብ አንድን ሀገር ማለት እንደ ማህበረሰብ እንዴ ማህበረሰብ የምትለው ሐሳብ እየወርድ ስትመጣ እያንዳንዱ አንድ ሰው ላይ እና በግል የቆሙ ሰዎች ላይ ተመስርቶ የተነሳ ሐሳብ ነው። ኢትዮጵያ እኮ ኢኮኖሚዋ ዝቅተኛ ነው ስትል ኢትዮጵያ ማለት የሆነ የሌለች ያልተያዘች እንደ አብስትራክት ነው የሚባለው ሐሳብ አድርገን እናያታለን። ሐሳባዊ ነች ግን ማህበረሰቡ ነው ያለው። ያ ማህበረሰብ ሲወርድ ደግሞ አንተ ነህ እኔ ገብቷል ሁላችንም እዚህ ጋር ነው በሙላ ማህበረሰቦች ነን ይሄ ትምህርት ስርዓት እያንዳንዱ ግለሰብ ላይ ለውጥ በጣም ትልቅ የሆነ ለውጥ እያመጣ ካልሆነ ንቃተ ሊናውን በዋነኝነት ንቃተ ሊናው ላይ አተኩሮ እየሰራ ካልሆነ መጀመር ደጃ የሳይንስ እና የትምህርት ማትስ የምትላቸው ሐሳቦች በሙላ ቢለወጡት የሚቀየሩት በእንትን አይደለም መረጃ በመረጋገም አይደለም በጓንኝነት አሁን ያለው ትምህርት ላይ መረጃ ነው የምትደግሙ ክፍል ውስጥ ራሱ ይወጣ መጽሐፉን ብትመለከቱ ለምሳሌ ብዙ መረጃ አለው መረጃ ግን አሁን ባለንበት ምድር ላይ በጣም ቀላል ነገር ነው ገብቷል ኢንተርኔት ላይ ገብተህ ማንድ ጊዜ በዚህ ማየት ይችላል አንድን ጥያቄ ማለት ነው የፈተና ስርዓታችን እንኳን መረጃውን ነው የሚያስደግም አራት ምርጫ ሰጥቶ እነት እንደቆመ ነገር አድርጎት ማለት ነው ፖሎ ፍሬሪ አሁን ያለው የባንኪንግ ኤጁኬሽን ሲተረጉመው
አንደኛው ስታቲክ ይላል የቆመ ከዛ ሞሽንለስ የማይንቀሳቀስ አድርጎ እውነትን መናገር የፈተና ጉዳይ ላይ በጣም በጣም ከባድ የሆነ ስራ መስራት አለብን ይያስባለው እነኚህ ሁሉ ሲደመሩ አሁን በሳይንስና በማትስና በመሰሰሉት ሁኔታዎች ለማለት ነው ቴክኖሎጂ እርግጠኛችን አሁንም እየፈጠረን አይደለም እየተቀበልን ነው እስካሁን ድረስ ባለው ሁኔታ ከዛም በኋላ ደግሞ የሚፈጠሩት ደግሞ ሁኔታዎች አለመረጋጋቶች እያሉ ይሰፋል ማህበረሰቡ ላይ ከዛ ግን በመጨረሻ ላይ የሚደርሰው ነገር ምንድን ነው እሱ አታርግም ነው ለማህበረሰብ አትወለደርም አባራል ሆነንም ትቀሩ እሱ ይፈልጋል የሚል ሐሳብ አለ ማለት ነው የሚሉ ሰዎች አሉ እኔ እንደዚህ ምለው እና የማነሳው ያነበብኩትም ያየሁትም ነገር የለም ግን ይመስላል ስታየው ሁኔታውን ይመስላል ይሄ የትምህርት ስርዓት የተረገፈ ነው የተነሳስተ ነው ከዛ ፕሮጀክት ኦፕረስ ላይ ደግሞ ይሄንን ለመጠበቅ ትምህርት ማያክል ኃይለኛ የሆነ መሰረ እንደሆነ ያሳያል ይሄንንም ደግሞ ማነጽ ምላት ምን ጽሮ ነገር ነው ይመስላል በጣም ስለዚህ አሁን ጥሩ እንዲህ ከሆነ አንደኛው ማሰቡና መወያቱ ያስፈልጋል ነው ምን ይደረግ አሁን ይሄ ሲባል እንግዲህ ስርዓቱ ያስፈልገናል ነጻነቱ ያስፈልጋል በኃላፊነት መስጠት እሱን ለማድረግ ምንድነው መደረግ ያለበት ብለህ ታስባለህ አንተ የዘረያዕቆብንም ሳንድረሳው ማለት ነው በዘረያዕቆብም ሐሳብ ላይ ወስደን ከፓውሎ ፌሬርም ወስደን ምን ይደረግ እሺ የመጀመሪያው ነገር በሐሳቦች ደረጃ የዘረያዕቆብ ልቦና ያለው ፖሎ ፍሪሪ ኮንሺየስነስ ያለው ንቃተ ህሊና የሰው ልጅ እንዳለው ትምህርት ስርዓት ውስጥ ታምኖ ነው መጀመር ያለው ከስር የምትሰራው መስመር ላይ መሰረተ ላይ ዋናው ነገር የሰው ልጅ በሳይንስ ብትሄድ ማለት ነው አሁን አንበሳ ሲያድን እየከፈ አይደለም ያድነው ምክንያቱም ለመኖር ማደን አለበት ያለው ነው ካላደረ ይሞታል የሰው ልጅም በዝግመተ ለውጥ ብንሄድ ማለት ነው እውቀትን ለማግኘት በእውቀት የተነሳ ኖሯል እስካሁን ድረስ የሰው ልጅ አለኛቱን ችለው ከአንበሳ ጋር ብትታገለው አንበሳ ነው የሚያሸንፈው ግን እውቀት ስላገኘ መሳሪያዎችን መስራት ስለቻለ ምን ስላለ ምኖች ነው ስለዚህ በዝግመተ ለውጥ ህጎች እንኳን ብትሄድ የሰው ልጅ እውቀትን ሊጠላ ይችላል የሚያኖርህን ነገር ስለምትወደው ማለት ነው ኖኖች እኔ በሳይንስ አላምንም እምነት ነው የምፈልገው ምክንያቱም የሰው ልጅ በዝግመተ ለውጥ አልመጣም ብዬ አምናለሁ ብትለኝ የሰው ልጅ የተፈጠረው ከፈጣሪ ነው እና ክቡር ነው ማንኛውም ማለት የተረጋገሙ የሚነሱ ሀሳቦች ናቸው በአምሳያው መፈጠረው ስለዚህ የሰው ልጅ ንቃተ ህሊና አለው ገና ሲፈጠር ያንን አምነህ ስትገባ አንተ ራሱ ባንኪንግ ለማድረግ ይከብዳል ከዚህም ያ ሰው ያውቃል ብለህ ታምናለህ ህፃን ልጅ ያውቃል ህፃናቶች አንድ ማንኪያ ስትሰጣቸው ረጅም ሰዓት አንድ ሰዓት ሁለት ሰዓት ሊቀመጡ ይችላሉ ያቺን ማንኪያ ይዘው ስለዚህ ያንን ማመን ያስፈልጋል ይህንን ስል አንድ ናቲ የሚባል ጓደኛዬ ነገረኝ ናቲ የለባዊ ተማሪ ማለት የኛ ክፍል አንድ ንጉስ እንትን አደረገ ጠራ ድግስ እና አንዳንድ እንትን ምንድን ነው መጠጫ ወይን ይዛችሁ ነው አለ ከዛ ሁሉም ሰው እኔ አንድ ብርጭቆ ውሃ ይዤ ቢመጣ ምን ይጎዳል ብሎ ወይኑ ቢመጣው እኮ አንድ ላይ ተከምሮ እንትን ሊደረግ ነው ሊጠጣ ነው ያኔ እኔ አንድ ብርጭቆ ውሃ ይዤ ቢመጣ ምን ይጎዳል ብሎ ውሃ ይዞ መጣ ሁሉም አሁንም ሁሉም ትምህርት ቤት ማሰብ ያስፈልገዋል እያንዳንዱ ሰው ትንሽ እየነሽ ተብሎ አንድ ብርጭቆ ውሃ ነሽ ተብሎ የሚተው ጉዳይ አይደለም የትምህርት ጉዳይ ማለት ነው ይህ ግን ሲሆን ሰርኪን ሮምሰን ቅድም ቴድቶክ ላይ ያወራው ማለት ነው አልኩ አንድ የሰራው አናሊሲስ በጣም ያስደስተኝ ፊንላንድ ላይ የሰራው ለትልቁ የሰሩት ስራ አለ ከመንግስት የተሰራው ስራ ለትምህርት ቤቶቹ ነፃነት ሰጠ ለትምህርት ቤቶቹ እናንተ እንደዚህ አድርጎ የሚይዝ ስርዓት ሳይሆን ለቀቅ አደረገው የእናንተ ምክንያቱም አስተማሪው የትምህርት ቤቱም ዳይሬክተር የትምህርት ቤቱም ባለቤት ሰው ነው ንቃተ ህሊና አለው እሱን ስታከብርም የመንግስትም አካል እሱ ጋር ይገባል ማለት ነው ሶ ያንን ድርድር ያለ ስርዓት ትተው ለቀቅ ያለ ለትምህርት ቤቶቹ እንደልባቸው የሚያራምድ ይህንን ማስተማር ብንፈልግ የሚል የሚያራምድ ስርዓት ሲታገብሩ በአንድ ጊዜ ስርዓት መጣ ከመንግስት የሚጠበቀው ያ ነው ብዬ አስባለሁ አሁን ያለን ላይ ብዙ ጊዜ እንደሰማሁት ከሆነ
አስቸጋሪ ነው በጣም አዳዲስ ነገሮችን ለማስተማር አዳዲስ ሐሳቦችን ለማስተማር ያስቸግራል ስለዚህ ትምህርት ቤቶች ራሱ በጣም ይቸገራሉ ማለት ነው እውነት ነው በነገራችን ላይ ይሄ ጉዳይ እኔ አሁን በራስ ያስተሰብ ስነግርህ ትምህርት ቤቶች ጥፋተኛ ናቸው ያልኩኝ አይደለም ጥፋተኛ የለም እዚህ ጥፋተኛ አይደለም ሲስተም ነው ስርዓት ነው ክብ ነው ይሳው ትምህርት ቤቶች በመንግስት ይያዛሉ መንግስት ትምህርት ቤት ደግሞ ይያዛል ከዛ ትምህርት ቤቶች ደግሞ አስተማሪዎች ያስቸግሯቸዋል አስተማሪዎች ተማሪዎችን እያለም ይሰራ ክብ ነው የሆነ ቦታ ላይ ካልሰበርከው የሚሰራ ነገር አለ ስለዚህ እንደዚህ አይነት ፕሮግራሞች ራሱ እያዘጋጀን እየተነጋገርን እያሰብን የኛንም ንቃተ ህሊና አውቀን ቦታ ሰጥተን ከዛ እየተነጋገርን ለንግግር እየፈጠን ስንሄድ ወደ ተሻለ ደረጃ እየጨመርነው ጉዞን እንሄዳለን ብዬ አስባለሁ ከተማሪ ዮናስ አለሙ ጋር የነበረን የመጀመሪያው ክፍል ይሄንን ይመስል ነበር ቀጣዩን ደግሞ በሚቀጥለው ዝግጅታችን እናቀርባለን ስለተከታተላችሁን እጅግ አድርገን እናመሰግናለን